አንዳንድ ነገሮች የሸገር አንዳንድ ነገሮች በሸገር FM 102.1 ዘወትር ሐሙስ ጧት የአዲስ አበባን አንዳንድ ነገሮች እንነግራችኋለን። አንዳንድ ነገሮች ነገርኛ ብቻ አይደለንም እናንተም እንጂ ሊነገርላችሁ ይገባል ስለምትሏቸው የተለያዩ ነገሮች አሳውቁ። እኛ አጣርተን እንነግራችኋለን። አንዳንድ ነገሮች በሸገር FM 102.1 አንዳንድ ነገሮች ማንም ሰው በስራ አግባብ ገንዘብ ማግኘት ይችላል፣ ግን ለህፃናት በሚቀርቡ ምግቦች፣ ለበሽተኞች በሚቀርቡ መድኃኒቶች፣ የበሽተኞችን የምርመራ ውጤት በሚያሳዩ መመርመሪያ መሳሪያዎችን ላይ የሚደረገው ወንጀል እጅግ አስፈሪና አስደንጋጭ ደረጃ ላይ ነው በአሁኑ ሰዓት ደርሰን ያለ ነው። መድኃኒቶች በተለይ አንቲባዮቲክ መድኃኒቶች ካላቸው ባህሪ ማንጻር በህክምና ውስጥ ዘርፍ ሐኪም በሚያዝ ጊዜ የአንቲባዮቲክ የምንወስደው በደማችን ውስጥ ከሰራጨ በኋላ የአንቲባዮቲኩ ክምችት እየበዛ ይመጣ ጊዜ እዛ ውስጥ እኛን የሚያጠቁትን ህዋሳቶችን ለመከላከልና አፋጣኝ የሆነ ህክምና እንድናገኝ ነው። በአሁን ሰዓት በአብዛኛው ሐኪም ቤት የሚሆን በየፋርማሲዎች በተለያየ ቦታ የሚገኙት ግን ፈዋሽነታቸው በጣም እየቀነሰ በ15 ቀንም በሳምንት ዋጡናኑ እየተባለ በዛ ጊዜ ግን ፈዋሽነት የሌላቸው እጅግ ከደረጃ በታች የወረዱ በኮንትሮባንድ የሚመጡ መድኃኒቶች ከተማችን አጥለቅልቆ ነው ያለው። መድኃኒቶች ለህመምተኛ በሚስማማ መልኩ ተዘጋጅተው በሽታዎችን ለማከም ለማስወገድና ለመከላከል የምንጠቀምባቸውና በፋብሪካ ተመርተው የሚወጡ ኬሚካሎች ናቸው። መድኃኒቶቹ በተፈጥሯዊ ባህሪያቸው የጎንዮሽ ጉዳት የሚያስከትሉ ሲሆን ይህ የጎንዮሽ ጉዳታቸው እንደ መድኃኒቶቹ አይነትና ያወሳሰድ መጠን ሊለያይ እንደሚችል ያመለክታል። በዚህ ምክንያት መድኃኒቶችን ለህመምተኞች የሚያዙ ሐኪሞችም ሆኑ መድኃኒቶቹን ለተጠቃሚ የሚያድሉ ሙያተኞች ወይም ፋርማሲስቶች መድኃኒቶቹ በህመምተኛው ላይ የሚያስከትሉትን አላስፈላጊ ውጤትና የጎንዮሽ ጉዳቱን ለህመምተኛው በግልጽ ማሳወቅና ህመምተኛው መድኃኒቱን ተገቢውን ያወሳሰድ ስርዓት ተከትሎ መውሰድ እንደሚገባው በግልጽ መንገር ይኖርባቸዋል። በሀገራችን ያለው የመድኃኒት አጠቃቀም በአብዛኛው ትክክለኛ ስርዓትን ያልተከተለና ጤናማ አለመሆኑ ከመድኃኒቶቹ የጎንዮሽ ጉዳት ጋር ተዳምሮ በርካቶችን ለከፋ የጤና ችግር እንደሚያጋልጣቸው የጤና ባለሙያዎችና ተጠቃሚዎች ይናገራሉ። አንድ መድኃኒት የቤተ ሙከራ ዘመኑን ጨርሶ ጥቅም ላይ እንዲውል እስከሚደረግበት ጊዜ ድረስ ቢያንስ ከ10 እስከ 15 ዓመታት ይፈጅበታል። ተመሳሳይ ይዘት ያላቸውን መድኃኒቶች ያመረቱ የራሳቸውን ስምና ብራንድ በመስጠት ገበያ ላይ የሚያወሉ ህገወጦችም አሉ። በፈዋሽነታቸው ሆነ በይዞታቸው ተመሳሳይ የሆኑ መድኃኒቶች በተለያዩ ስምና ብራንዶች ለተጠቃሚው በህገወጥ መንገድ ይሰራጫሉ። በሀገራችን የመድኃኒት አስተዳደር ቁጥጥር ባለስልጣን እንደዚህ አይነት ጉዳዮችን የመቆጣጠር ኃላፊነት አለው። መድኃኒቶቹ ወደ ሀገር ውስጥ ከመግባታቸው በፊት ሆነ ገበያ ላይ ከመዋላቸው በፊት የመድኃኒቶቹን ጥራትና ፈዋሽነት ለማረጋገጥ በቤተ ሙከራ ፍተሻ ያደርጋሉ። መድኃኒቶቹ ይህን አሰራር ተከትለው ካልሆነ በስተቀር ወደ ሀገር ውስጥ እንዲገቡ አይፈቀድም። ይሁን እንጂ መድኃኒቶቹ ወደ ሀገር ውስጥ ገብተው በተለያዩ መንገዶች ለህብረተሰቡ እንዲደርሱ ሲደረግ የሚደረግ ክትትልና ቁጥጥር አናሳ ነው ይላሉ ተጠቃሚዎችና ነዋሪዎች። መድኃኒቶቹ ከተሰራጩ በኋላ በድንገት ገበያ ውስጥ በመግባትና ሳምፕሎቹን ወይም ናሙናዎቹን በመውሰድ ተገቢ ምርመራና ቁጥጥር ማድረግ እምብዛም የተለመደና የተሰራበት ያለ ጉዳይ አይደለም ይላሉ። አሁንም በችርቻሮ ስራ ላይ የተሰማሩ መድኃኒት ሻጮችና አከፋፋዮች የመጠቀሚያ ጊዜያቸው ያለፈባቸውን መድኃኒቶች ከገበያ ለማስወገድ ጥረት ሲያደርጉም አይስተዋሉም። ይህ ታዲያ ህብረተሰቡን ለከፍተኛ አደጋ የሚያጋልጥና በመድኃኒት አጠቃቀም ስርዓት ላይ አሉታዊ ተጽዕኖ የሚያስከትል ነው። ጉዳዩ የሚመለከታቸው አካላት ሁሉ
ይህን መሰሉን ለሀገርና ለህዝብ አደጋ የሆነ ችግር በጋራ ለማስወገድ ጥረት ማድረግ አለባቸው። ሰላም እንደምን ሰንብታችኋል የተከበራችሁ አድማጮቻችን። ያንዳንድ ነገሮች መሰናዷችን እንኖ ተጀምሯል። እስከረፋዳ 4 ሰዓትም አብረን እናርፍዳለን። ለዛሬም ከናንተ ጋር የምንወያይበት የሚመለከታችሁ ስራላፊዎች ማብራሪያ የሚሰጡበት የጋራ ቆይታችን አብይ ርዕስ ተመሳስለው የሚቀርቡ ፈዋሽነታቸው ያልተረጋገጡ መድኃኒቶች በሰውና በሀገር ላይ እያደረሱት ያለው ጉዳት የሚል ይሆናል። እዚህ ድልበር ከሚገኘው የቀጥታ ስርጭት ስቱዲዮአችን በ011 12754 ደውሉልን። በ8101 ላይም በጽሑፍ ጥያቄያችሁን መጻፍ ትችላላችሁ። የፕሮግራሙ አዘጋጅ ግርማ ፍሳ ነኝ። መልካም ቆይታ። አንዳንድ ነገሮች በርካቶች ሳምንት የጀመራችሁት የ40/60 ወይም የ20/80 የቤት ፕሮጀክቶችና የጣውጣጥን በተመለከተ ከምን ደረሰ ዛሬ ጉዳያችን አልነበረ ወይ ብላችሁ በቀጣይ ስልክ መስመር ውስጥ ደውላችሁልን ነበር። አቶ ገዛኝ እሺ፣ በዚህ ምክንያት ዛሬ ልናስተናግዳል ቻልን ፕሮግራሙን። ምክንያቱ ደግሞ የዛሬ ሳምንት ከተወያየን በኋላ ሐላፊው በዛሬ ሳምንት የቀረቡት ሐላፊ ማለት ነው ጉዳዩ የሚመለከታቸው እንዳልሆነና ይህ ጉዳይ የሚመለሰው በአዲስ አበባ ቤቶች ቢሮ ሐላፊ እንዲሁም በከንቲባውና በከንቲባው የፕሬስ ሐላፊ እንደሆነ ከኢንጂነር ሰናይት ዳምጠው ሰምተናል። ኢንጂነር ሰናይት ዳምጠው ማለዳ ላይ ለዛሬ አጥቢያ ማለት ነው በደወሉ በመልእክታቸው እንደማይችሉ ነግረውናል። ስለዚህ ጉዳያችንን ወደ ቀጣዩ ሳምንታት ባሉት አንደኛው ሳምንት ላይ እናሸጋግረውና በአካባቢያችን በሀገራችን በከተማችንም ተመሳስለው የሚሰሩ መድኃኒቶችን በተመለከተ መነጋገር መመካከር እንችላለን። በዚህ ላይ ቆይታ እናደርጋለን ማለት ነው ስከረፋዳ 4 ሰዓት። በዚህ ጉዳይ አስተያየት መስጠት ከፈለጋችሁ በ0111 275454 ደውሉልን። መኮንን ላረጋይና ግርማ ፍሳ አብረናችኋለን። ደራርቱ ሰለሞን ደግሞ በቴክኒኩ ከኛ ጋር ትቆያለች። እንግዳችን ደግሞ አቶ ገዛኝ እንዳለ የኢትዮጵያ የምግብ የመድኃኒት ቁጥጥር ባለስልጣን የመድኃኒት ተቋማት ኢንስፔክሽን ዳይሬክተር ናቸው። ከሳቸው ጋር እንግዲህ ሌሎች ጥያቄዎችም ያነሳን ቆይታ እናደርጋለን። አሁን ወደ መልእክቶች እንሸጋግራለን እያለችኝ ነው ደራርቱ። ከመልእክቶች በኋላ ተመልሰን እንገናኛለን። አንዳንድ ነገሮች እንግዲህ ባልደረባዬ መኮንን ላረጋ ያብሮኛል። ባለፈው ሳምንት ያነሳ ነው የቤት ጉዳይ ላይ ፕሮግራማችንን ካጠናቀቅን በኋላ በግንባርም መተው በጽሁፍም ብዙዎች መሰረታዊ ናቸው ያሏቸውን ጥያቄዎች ነግረውናል። እንዲጠየቁላቸውም በጽሁፍ ሰጥተውናል። አዎ፣ እንዳልከው ብዙ ሰዎች በአካልም መተው ጥያቄዎቻቸውን ሰጥተውናል። አቶ ጥላሁን ቢሮአችን ድረስ መተው በዚህ በመዝገባ ቅደም ተከተል ዙሪያ የኢትዮጵያ ንግድ ባንክ ያወጣውን የርክክ መመሪያ ሰነድ ኮፒ አድርገው ነው ይዘውልን የመጡትና እዛ ላይ ምንድን ነው የሚለው ግልጽ በሆነ ሁኔታ የመዝገባ ቅደም ተከተል የ40/60 ቤቶች የመዝገባ ሂደት በሚለው ርዕስ ስር የምዝገባ ሂደት ተመዝጋቢዎች የተሟላ መረጃ እንዲኖራቸው ተብሎ በተቀመጠው መሰረት የዕጣ ወጣጡና የተመዝጋቢዎቹ የምዝገባ ቀደም ተከተልና የመዋጮ መጠንን የተከተለ እንደሚሆን በአግባቡ እንዲረዱ የሚያስችል ገለጻዎችን መረጃዎችን በልዩ ልዩ ሚዲያዎች ለቤት ፈላጊ ተመዝጋቢዎች ማድረስ ተችሏል የሚለውን ነጥብ ይዘው ግልጽ ሆኖ የተቀመጠ ነገር አለ። ቀደም ተከተል ነው የምዝገባ ቀደም ተከተልና የመዋጮ መጠን ነው ለዕጣው ወይም ለቤት ለማግኘት ብቁ የሚያደርገው የሚለውን ይዘው መጥተዋል። የኢትዮጵያ ንግድ ባንክ ያወጣውን የርክክብ ሂደት ይሄ አንደኛው ነው። ሌላው ያው በተደጋጋሚ የዚህ ምን ያህል ነው ማቋረጥ ማለት ምን ያህል ነው የሚለውን ነገር ግልጽ እንዳልሆነ የሚጠይቀው ነገር ነው። ምን ያህል ፐርሰንት
ነው ያቋረጥ የሚባለው? ማቋረጥ ብራሱ ምን ማለት ነው የሚለው ነው። ሌላው እድሎች ይሰጣን ነው። አገሪቱ ውስጥ ባለው አንዳንድ ችግሮች ምክንያት ነው መዋጮ ያቋረጥ ነውና ያ ገንዘብ ውስጥ ተገብቶ ሊያቋረጥ ነው እጣ ውስጥ እንደገባ እድሉ ይሰጣን የሚል ነው። ሌሎች ባለፈው ሳምንት ተነስተው የነበሩት ቤቶች ውስጥ ሰዎች የኖሩባቸው ነው የሚለው ነገር፣ እጣ ያወጣባቸው ቤቶች ውስጥ ሰዎች የኖሩባቸው ነው የሚለው ነገር ሌላው የተነሳው ነጥብ ነው። በፊት የወጡ መመሪያዎች በየጊዜው የሚቀየሩና የሚሻሻሉ ከሆነ ለተመዘገብነው ሰዎች ጠቃሚ አይደለም። በወጣው መመሪያ መሰረት ከዚህ በፊት በነበረው መሰረት አሁን አዲስ መመሪያ እየተጠበቀ ነው ብሎ ነበር ኢንጂነሩና ከዚህ በፊት በነበረው መመሪያ መስተናገድ ነው የሚገባው። አዲስ መመሪያ ለምን ያስፈልጋል የሚሉ ጥያቄዎች አሉ። ያው በተደጋጋሚ አሁንም የተነሳው ጥያቄ ቢሮአችን ድረስ ለመንግስት ሰራተኞችና ለሴቶች እንደ ድሮ ቅድሚያ የመሰጠቱ ጉዳይ በተደጋጋሚ አሁንም ተነስተዋል። አዎ፣ እንደውም ክፍያ ከተባለው በላይ ከፍለን እጣ ያልደረሰንም ብለው መረጃቸውን አስደግፈው ያቀረቡ አንዳንዶችም እኔም ገጥመውኛል። እነዚህ የኞቹ የሚሉት ለእጣው እንኳን ብቁ የሚያደርገንን ከ100% በላይም ቢሆን ይህን ነገር አቅርበንም እንኳን እጣ ላይ የለንም። አሁን በሚባለው መልኩ እጣ ውስጥ የማንገባ ከሆነ በህግ እንጠይቃለን የሚሉትም ነገር ሊያስኬድ የሚችል የሚመስል ነገርም አስተያየት ሲሰጡ ነበረ። ስለዚህ ይህንና ሌሎች መሰል ጥያቄዎችን ነበረ የአዲስ አበባ ቤቶች ልማት ቢሮ እንዲመልሱልን የፈለግ ነው። ሆኖም ቀደም ብለን በነገርነው ምክንያት ዛሬ ሳይሳካ ቀርቷል። እንደሚመጡና ምላሽ እንደሚሰጡን ግን ተስፋ እናደርጋለን። ይህም ጉዳይ ደግሞ አንገብጋቢ ሆኗል፣ የቤት ችግር። ስለዚህ የዛሬውን በዚህኛው እናብቃውና የተመሳስለው የሚሰሩ ምግቦች መድኃኒቶችን በተመለከተ አድማጮቻችን ምን ታዝበዋል፣ ምን ሊጠቁም ይችላሉ የሚለውን ቆይታ እናደርግበት ይሆናል። ይህ በጣም አደጋና ከፍተኛ ችግር እየፈጠረ ነው በዓለም አቀፍ ደረጃ አይደለም በኢትዮጵያና እኛ ሀገር ደግሞ በዚህ አይነት መልኩ ብዙ መድኃኒቶች ችግር ይፈጥራሉ፣ ህይወትም እስከ ማሳጣት ድረስ የሚያደርሷሉና ይህን በተመለከተ ዛሬ የኢትዮጵያ ምግብ መድኃኒት ቁጥጥር ባለስልጣን እውነት በዚህ ጉዳይ ላይ ለግንዛቤ የሚሆነውን ነገር እንነጋገር ስንል ዳይሬክተሯ ፈጠን ያለ ምላሽ ነው የሰጡን። በግንባር መተን ብንወያይበት ብለዋልና ወይዘሪት ሄራን ገርባን በዚህ አጋጣሚ እናመሰግናለን። አቶ ገዛኝ እንዳለ ደግሞ እንግዳ ሆነው የሚመጡ ናቸው፣ እሳቸውን እንጠብቃለን። እስቲ አድማጮች እናንተስ ምን ታዘባችኋል? በ0111 27 54 54 ደውሉልን፣ እንቀበላለን። በነገራችን በዚህ በመድኃኒት ጉዳይ ላይ የታዘብከው ነገር አለ? አዎ፣ ምንድን ነው ብዙ ጊዜ አንዳንድ መድኃኒቶች ላይ የምትመለከታቸው የመጠቀሚያ ጊዜ ማህተሞች፣ ለምሳሌ ሁለት መድኃኒቶችን በተለያየ አካባቢ ሁለት መድኃኒቶችን ብገዛ አንደኛው ላይ የምታገኘው የመጠቀሚያ ጊዜ ማህተምና ሌላው መድኃኒት ላይ የምታገኘው የመጠቀሚያ ጊዜ ማህተም አይነት የተለያየ ነው። ስለዚህ ፎርጅድ ነው ማለት ነው ወይ? አንዱ የተሳሳተ ነው ማለት ነው። አንዱ ትክክል ነው፣ አንዱ የተሳሳተ። ያን ደግሞ በምንም ማረጋገጥ አትችልም። እንደዚህ አይነት ነገሮችን በጣም በብዛት ትታዘባለህ። እነዚህ የተመረተበትን ጊዜና የመጠቀሚያ ጊዜ የሚያመለክቱ ምልክቶች ብዙ ጊዜ በቀላሉ ማይጠፉ መሆን አለባቸው። በቀላሉ የማያሳስቱ አይነት መሆን አለባቸው። አንዳንድ መድኃኒቶችን አይተ እንደሆነ የመጠቀሚያ ጊዜያቸው በቀላሉ እንዳይጠፋ ተደርገው ነው የሚታተሙት። ይህ ችግር በብዛት ታያለ። ሁለት፣ አንዳንድ መድኃኒቶች ሁሉንም ህብረተሰብ በሚጠቅም ሁኔታ እነዚህ ምልክቶች አይቀመጡም። ለምሳሌ ከአንዳንድ ሀገር የሚመጡ መድኃኒቶች አይነ ስውራን እንኳን ጊዜውን አይተው እንትን እንዲሉ በተጠቀጠቀ መልክ በእጅህ ዳሰህ B19 የምትለዋን ነገር ማየት እንድትችል ለሚጠቅም መልክ አለ። ብዙ ጊዜ እኛ ሀገር ውስጥ እንደሱ አይነት ችግሮች አሉ። በተለይ ሀገር ውስጥ የሚመረቱ መድኃኒቶች ላይ ትልቁ እንቅፋት ይሄ ነው። እነሱን ታሳቢ አያደርግም። እንደዚህ አይነት ችግሮችን ብዙ ጊዜ ታዘብ ያለሁኝ። ስለዚህ ተመሳስሎ የመሰራት እድላቸው ሰፊ ነው ማለት ነው። ሰፊ ነው። ይሄ ሰፊ ነው። አዎ፣ ቁጥጥር የማይደረግባቸው በየጓዳው በየሰፈሩ የሚሰሩ መድኃኒቶች እንዳሉ ነው ብዙዎች የሚናገሩት። የኢትዮጵያ ምግብ መድኃኒት ቁጥጥር ባለስልጣንም ይህንን ነገር ይጋራል። እስቲ አድማጮች እናንተ ምን ትላላችሁ? ደውሉልን 0111 27 54 54 ላይ። እንደ ትኩረት ያልተሰጠባቸው ቦታዎች አንዳንዶቹ
ጠቁመንም ምንም ክትትል የማይደረግበታል የሚሉ አሉ። የዚህ የመድኃኒት አጠቃቀማችን ስርዓት ያለው መሆን የሚገባው አንደኛው ዶክተሮቹ ሲጽፉ በሱ ራሱ ማንበብ ያልቻሉት ወይም ለማንበብ የሚያስቸግረውን እንኳን በግምት የሚሰጡ ነርሶችም ወይም ፋርማሲስቶች አሉ። እነዚህም ራሱ ከመድኃኒትን የማመሳሰል ነገር ይመጣልና ጥንቃቄ ሊደረግበት ይገባል። በተለይ በተለይ ደግሞ ስለአንድ ቀን በዚህ ላይ መወያየት ያለብን ይመስለኛል። የእጅ ጽሑፉን በተመለከተ ለምንድን ነው እንደዚህ ግራ የሚያጋባው? እንደውም አንድ ማህበራዊ ድረገጽ ላይ ካነበብኩት የመጀመሪያ ዓመት ዶክተር ከሆኑ በኋላ ከዛ ሁለተኛ ዓመት ሶስተኛ ዓመት ላይ እጅ ጽሑፎች የሚለያዩበትን ሁኔታ የሚያሳይ ነገር ተመልክቼ ነበረ። የመጀመሪያዎች ላይ ትንሽ ደቀቅ፣ ከዛ እያለና መጨረሻ ላይ እንደው ፊርማ የሚመስል ይጻፋል። ግን እነዚህ መድኃኒት የሚሸጡት ፋርማሲስቶች ደግሞ ያነቡታል። እሰየው ነው ትክክለኛውን ካላገኙ፣ ካላገኙትም ደግሞ የዛ ነው ያህል ነው። እና በዚህ ረገድም ወደፊት የምንመካከርበት ያናል። አዎ እንዳልከው በሕክምና ባለሙያዎች የመድኃኒት ትእዛዞችን በሚጽፉበት ጊዜ በቀላሉ ከፋርማሲ ባለሙያዎች ጋር የሚያግባባቸው መንገድ ያለ ይመስለኛል። በእንትኑ ላይ ግን እሱ ብቻ አይደለም ብዬ ነው የማስበው። እኔ በዚህ በመድኃኒት በተሳሳቱ መድኃኒቶች ግብይት ላይ ይሄ የስም መመሳሰሎችም አሉ። ብዙ ጊዜ በአንድ መድኃኒት ላይ ተመሳሳይ ስም የመሆን በቀላሉ ስሞቹ በፊደላት የመለያየት ችግር በሚመጣበት ጊዜ እንደዚህ አይነት ችግሮች ይፈጠራሉ። መልካም። እስቲ አንድ መጫችን ገብተዋል። አንድ ሄሎ ሄሎ፣ ጤና ይስጥልን። ማን እንበል? እግዚአብሔር ይመስገን። አበባ እባላለሁ። የካንሰር ህመምተኛ ነኝ። የስድስት ጊዜ ወረፋ ጠብቁ ተብለን ይኸው ተኝቼ አልጋ ላይ ነው ያለሁት እና እባካችሁን ጠይቁልን ለሚመለከት። እስቲ ምንድን ነው አሉኝ፣ ንገሩ። የካንሰር ህመምተኛ ነኝ። እሺ። ጠጫትና ወረፋ ጠብቁ ተብለን ጥቁር አንበሳ ስንት ጊዜያችን ና ለሚመለከተው አቤት በልምድ አይናችን ያየለ እንዳልቅ ነው። ልሞት ነው ምንም ነገር መተኛታችን መቀመጣችን ደሞ እያለቀስኩ ነው። ስንት ጊዜ ወደ ሁለት ወር ሆኖኛል ወረፋ ጠብቁ ተብለን ቁጭ ብለናል። 12 ወር በጣም ሩቅ ነው። እሺ እሺ። እና ለሚመለከተው ጠይቁልን። እሺ እሺ። ስልካችን ተቋረጠ። የተወደዳችሁ አድማጮቻችን ሸገር ነው የምታዳምጡት። 0111 275454 ላይ ደውሉልን። መልእክቶች እንሰማና ተመልሰን እንመጣለን። በያላችሁበት ከሸገር ጋር መልካም ቆይታ። የተወደዳችሁ አድማጮቻችን አሁንም ቆይታችሁ ከሸገር ጋር ይሁን። ስለ መድኃኒቶች ነው የዛሬው ውይይታችን። እንግዲህ እሱን ስናነሳ ግርማ፣ አንድ ነገርም አለ። ደረጃቸውን ያልጠበቁ መድኃኒቶች ስንል ራሱ ደረጃቸውን የጠበቁ መድኃኒቶችስ ቢሆኑ አገራችን ውስጥ ፋርማሲ ውስጥ በቂ ተገቢ በሆነ የአየር ሁኔታ ውስጥ ነው የሚቀመጡት? ይህም አብሮ መነሳት ያለበት ነገር አለ ነው ብዬ አስባለሁ። ምክንያቱም እንደምታየው አንዳንድ ብዙ ፋርማሲዎች የሚከፈቱ ፋርማሲዎች መለኪያ ተበጅቶላቸው ለመድኃኒት መቃ ማስቀመጫ የሚሆኑ ማቀዝቀዣዎችም ሊሆኑ ይችላሉ የአየር ሁኔታውን የሚያስተካክሉና የሚያመቻቹ መሳሪያዎች ያላቸውም ሊሆኑ ይችላሉ። እና በዚህ ሁኔታ ነው ወይ መድኃኒቶቹ የሚቀመጡት? ለፋርማሲዎቹ ፍቃድ ሲሰጥ እነዚህ ሁሉ ግምት ውስጥ ይገባሉ ወይ የሚለውም አብሮ መታየት ያለበት ነው። ይሄ እንግዲህ የቁጥጥር የዚህ የተቋሙ ማለት የዛሬ እንግዳችን የኢትዮጵያ የምግብ የመድኃኒት ቁጥጥር ባለስልጣን የመድኃኒቶች ተቆጣጣሪ ኢንስፔክሽን ዳይሬክተሩ ይነግሩናል ብለን ተስፋ እናደርጋለን። ግን እናንተ ምን ታዝባችኋል ነው አድማጮቻችን፣ በዚህ ረገድ ሊስተካከል ይገባል የምትሉት ጉዳይ ምንድን ነው? እንግዳችን ያው ዘግየት ብለን ነው የዛሬውን ጥሪ ያስተላለፍንላቸው። እየመጡ እንደሆነ ተስፋ አደርጋለሁኝ። መንገድ ላይ ሊሆን ይችላሉ፣ ያው የትራፊክ መጨናነቅ ነው። እየደረሱ እንደሆነም ማወቅ ችያለሁኝ። ስለዚህ አድማጮች፣ ሌላ አድማጭ አለ እየተባልን ነው። ሄሎ ሄሎ፣ ጤና ይስጥልን። ሰላም ናችሁ? ደህና ደህና፣ እግዚአብሔር ይመስገን። እሺ፣ በመድኃኒት ላይ ነው የዛሬ ውይይታችን። መድኃኒት ላይ አይደለም፣ እኔ በቤት ጉዳይ ዙሪያ ነው። ጥያቄ ምናልባት በዚህ የቤት ጉዳይ ላይ ተመልሰን እንመጣለን። የእርስዎ የሚያነሱት ጥያቄ ብቻ ሳይሆን ሌሎችም ጥያቄዎች አሉና አሁን ግን ስለገቡ ጥያቄዎትን እንመዝግበው፣ ለኃላፊዎች ምላሽ እንዲሰጡበት እናቀርባለን። እስቲ ምንድን ነው ምላሹ? ጥያቄው
ጥያቄው ከዚህ በፊት እንደ ሰራተኛ ተመዝግበን ነበር በየስራ ቦታ። እሺ። ከአንድ ሺህ እስከ 2000 ያሉት መጀመሪያ ተመዝግበን ከዛ ከ2000 እስከ 3000 ተመዘገቡ። እና ሁሉም አንድ ላይ ተጣጥቷል ተብለ ያደረሱት ሰዎች አሉ። እና 1000 እስከ 2000 ያሉ ደሞ ያልወጣ አለ። እሱ ምን ላይ ደረሰ አብረን እንድትመልሱልኝ ብዬ ነው ደስታ። እሺ እንጠይቃለን። እናመሰግናለን። እሺ እሺ እሺ። የመድኃኒቶቹ ላይ ነው ዛሬ ከዚህ በኋላ ጥያቄዎች እናልባት አድማጮች በሚቀጥሉት ጊዜያት ይህን ርዕሰ ጉዳይ አድርገን በምናወያይበት ሰዓት ላይ መልሳችሁ በጽሁፍም ልትልኩልን ትችላላችሁ፣ እንቀበላለን። በርከት ያሉ ግን ናቸው የዚህ የቤት ጉዳይን በተመለከተ የጣው ተአማኒነቱን ምንድን ነው ተአማኒ የሚያደርገው ከሚለው ጨምሮ ባለፈው አግባባሉነ መልኩ ወተናል። እንዲሁም ደግሞ ቆጥቡ በተባለው መሰረት ቆጥበን እድለኞች አልሆንም መንግስትን እንከሳለን የሚላሉ የወጣንበት ምክንያት ደግሞ ተስፋ አስቆራጭ ሁኔታዎች ስለተፈጠሩ ነው የሚሉም አሉና እነዚህን ጠቅላል ተደርገው የሚቀጥሉት ግዚያቶች ላይ ማንሳት የምንችል ይመስለኛል። አዎ ወደፊት የምናነሳቸው ናቸው። ዛሬ ያው የመድኃኒት ጉዳይ ላይ ነው የምናተኩረው። ቅድም እንዳልኩ ከመቀመጫ ቦታውም ሌላ ደግሞ አንዳንድ ጊዜ መድኃኒቶች ታዘውልህ ልትገዛ ስትሄድ ማሸጊያዎቹ በተለይ ብትን መድኃኒቶችን የሚሰጡህ ማሸጊያዎች እጅግ በጣም ደረጃቸውን የጠበቁ ያሉበት ሁኔታ አለ። የተወሰኑ ወረቀቶች ጥፍጥፍ ብለው ታሽገው አድማጭ አለ። እሺ ሄሎ ሄሎ። ጤና ይስጥልን። ማን እንበል? እንግዳ እባላለሁ። እኔ ጌታ። እሺ አቶ እንግዳ ይቀጥሉ። እሺ እኔ ጥያቄ ምን መሰለህ፣ በእነዚህ በመድኃኒቶች ዙሪያ እሺ፣ በመንግስት ሆስፒታሎች በጤና ጣቢያዎች ላይ የምናያቸው አንዳንድ እንትን መድኃኒቶች አሉ እና እነዛ ፋብሪካዎች ምን አይነት መድኃኒቶች አሉ? መድኃኒቶቹ ምን መሰለህ፣ የሆኑ የሀገር ውስጥ ያሉ ፋብሪካዎች መድኃኒቶች ናቸው። እሺ። እና እነዛ መድኃኒቶች ይሄን ያህልም እንትናቸው ተጠቅሜም አይቻቸዋለሁ፣ ይሄን ያህል አይደሉም ተዋሽነታቸው ተዋሽነታቸው። እና እነዛም የመድኃኒት ፋብሪካዎች ውስን ናቸው። እንደውም መናገር ካስፈለገ መናገርም እችላለሁ። እና እሺ ቀጥሉ። እና ይሄንን ነገር አቶ እንግዳ አቶ እንግዳ አቤት የሚረብሹት ሬዲዮኑ ነው። ሬዲዮኑ ይዝጉና ብናወራ ወይም ቢናገሩትን መስማት በደንብ እንችላለን ወይ ከዛ አካባቢ ራቅ ይበሉ። እሺ እሺ ወደ ተደክቷል። እሺ ቀጥሉ። እና መድኃኒቶቹ ፋብሪካዎች የተወሰኑ ውስን ናቸው። እነሱም ለመንግስት ሆስፒታሎች ወይ ለጤና ጣቢያዎች እንዲያቀርቡ ተብሎ የተመደቡ መሰለኝ እነዚህ አይነቶቹ። እና የገበያቸውም ሁኔታ አልተቋረጠባቸውም፣ ስራቸውንም ይሰራሉ። ግን መድኃኒቶቹ ላይ ጥራቱንስ ይቆጣጠራሉ? የመንግስት ይከታተላሉ? ይሄ ነገር እንዴት ነው እንጂ አሁን ተውጦ፣ ለምሳሌ በታይፎይድ በታይፈስ የሚባሉ መድኃኒቶች አንድ መድኃኒት ፋብሪካ ነው ይመጣሉ። ታይፎይድና ታይፈስ ዝም ብሎ ሲመላለስብን ነው የሚኖረው፣ ሰው ድኖት አያውቅም። ግን እነዚህ የነዛ ፋብሪካ መድኃኒቶች ናቸው እየተሸጡ ያሉት፣ እዛ ጤና ጣቢያ ላይ ሰውም እየተገለገለባቸው ያሉት። ስለዚህ በዚህ ነገር ላይ መንግስት ቁጥጥሩን ያደርጋሉ? ምንድን ነው እየተደረገ ያለው ነው ይህንን ሆኔ ለመጠየቅ ያፈለግ። እሺ አቶ እንግዳ ለአስተያየቱም ለጥያቄውም እናመሰግናለን። ኃላፊው ሲመጡ ምላሽ እንዲሰጡበት እናደርጋለን። እሺ መድኃኒቱ የሚቀመጡበትን ቦታ ከሚቀመጡበትን ከመመሳሰላቸው ባሻገር ሌላው ደግሞ ምልክ አንዳንድ ጊዜ ብትን የሆኑ መድኃኒቶች ፋርማሲዎች ውስጥ ሲሸጥልህ ለነዛ ተብለው የምል በወረቀት ተጣጥፈው ምናምን አድርገው የእሱም ችግር አለ። ብዙ ጊዜ መድኃኒቶች ላይ ችግር የሚፈጥሩ የማሸጋ ሁኔታዎች፣ የማሸጋ ወረቀት ሁኔታዎች። አሁን ደግሞ አድማጮችንም እንዳነሱት በእርግጥ ባለሙያው በኋላ መልስ ይሰጡበታል። ብዙ ሰዎች ወደ ፋርማሲ ሲሄዱ የሚቀርብላቸው ነገር አለ። የት ሀገር ነው የምትፈልገው? ያ ነገር አለ። ያ ነገር ምን ያህል የፈዋሽነት አቅማቸው አንዳቸው ከአንዳቸው ጋር ምን ያህል ልዩነት አሉ የሚለውም ያው ባለሙያው የሚመልሱት ይሆናል። ይሄ ልክ ነው መነሳት ያለበት ነጥብ ነው። መልካም። እንግዲህ የመድኃኒቶችን ተመሳስለው ብቻ ሳይሆን በፎርጅድ ሆነው የሚገቡ መድኃኒቶችም እዚህ መሰራታቸው ብቻ ሳይሆን የሚገቡም አሉ።
ከአኪም ትዛዝ ውጪም ውጭ ሀገር ይሩ ሰዎች በሙሉ ከውጭ ሲመጣ የሚላከው አንደኛው አብሮ አድቪል አይደል አድቪል ስለዚህ እነዚህ ከውጭ የሚመጡ ከአኪም ትዛዝ ውጪም የሚመጡት መኪናዎችን መድኃኒቶችን በተመለከተ ቁጥጥሩ እስከምን ድረስ ነው ነው ዋናው የዚህ ባለስልጣን መስሪያ ቤት በአዋጅ የተሰጠው ኃላፊነትን ከማስተግበር ወይም ደግሞ ከመቆጣጠር ከመፈጸም አንጻር የትኞቹን ነው የሚሰራው ህብረተሰቡስ በዚህ ረገድ ሊያግዘው የሚገባው የት አካባቢ ላይ ነው የሚለውንም አንዳንዶች ጥቆማ መስጠት እየፈለጉም ጥቆማ የሚሰጡበትን ቦታ ካለማወቅም እንደዚህ አይነት ጉዳዮች ያጋጥማቸዋል ለማንኛውም እስቲ ንገሩን 801 ዳችን እየሰራ ነው አይደል ሞክ አዎ እየሰራ ነው በዛ ላይም ጻፉልን 8101 ብቻ ሳይሆን በ0111 275454 ላይም ደውሉልን እንግዳችን እንግዲህ በዛሬ የዘግየት ብለን ባስተላለፍ ነው ነው እንጠብቃቸዋለን ስለዚህ መልእክቶችን ስማ እሺ ወይም ከሙዚቃ ግብዣ በኋላ ተመልሰናል እንግዳችን አቶ ገዛኝ እንዳለ እያዳመጡን የመጡትና ከኛ ጋር እንደቆዩ ተስፋ አድርጋለሁኝ አጣደፍ ነው ዛሬ አይ ምንም አይደለም ተቋሙንም እርሶንም ለፈጣን ምላሽ ለአድማጮች ፕሮግራም ፍቃደኛ ስለሆናችሁና ፈጣን ምላሽ ስለሰጣችሁን እናመሰግናለን በጣም ይሄ ሌሎችም ሊበረታታ የሚገባ ነው እና ድሜ ይስጥልኝ አቶ ገዛኝ የተመሳስለው የሚሰሩ መድኃኒቶች በከተማው ላይ እንደሚስፋፉ ይታወቃል ወይም ደግሞ የሆነ ጊዜ ላይ በዘመቻ ቀጥ ታረጋላችሁ ከዛ ደግሞ ተመልሰው ይመጣሉና አሁን ያለበት ሁኔታ ምን ይመስላል በጣም ጥሩ ነው በመጀመሪያ ደረጃ የሸገር ሬዲዮ ጣቢያን በዚህ ጉዳይ ላይ ትኩረት አድርጎ ለመስራት ፍቃደኛ ሆኖ ህብረተሰቡን ተደራሽ ለማድረግ እያደረገ ያለውን ጥረት አመሰግናለሁ ይሄ እንደተጠበቀ ሆኖ እንግዲህ አንድ መድኃኒት ወደ ሀገር ውስጥ ሲገባ ወይንም በሀገር ውስጥ ሲመረት መስራት ያለባቸው መሰረታዊ የሆኑ የቁጥጥር ስራዎች አሉ ከነዛ ውስጥ እንግዲህ አንደኛው አንድ መድኃኒት ተመርቶ ለህብረተሰቡ ከመቅረቡ በፊት የትክክለኛ ሳይንሳዊ ሂደቱን ተከትሎ ስለመመረቱ እንደዚሁም የሰዎች ላይም በእንስሳት ላይም በትክክል የሙከራ ሂደቱን አልፎ የጎንዮሽ ጉዳቱ በጣም በቀነሰ ሁኔታ ወይንም ደግሞ ሙሉ ለሙሉ በማይኖርበት ሁኔታ የሚታይበት ሁኔታ ሲደርስና በትክክለኛ ያንን በሽታ ሊያክም እንደሚችል ሲረጋገጥ ያንን ሊያሳይ የሚችል የተለያዩ የምርምር ስራዎችን በሰነድ ግምገማ ተደርጎ ያ ሲጠናቀቅ ሌላው የላብራቶሪ ጥራት ምርመራ የማድረግ ነው የሚሆነው የላብራቶሪ ጥራት ምርመራ የሚደረገው በዋናነት በዓለም አቀፍ ተቀባይነት ባለው የፋርማኮፒያ ወይንም ደግሞ ዩኤስፒ የብሪቲሽ ፋርማኮፒያ ወይንም ደግሞ ዩኤስፒ ፋርማኮፒያ ይሆናል ወይንም ደግሞ ኢንሃውስ አምራች ድርጅቱ እዛ ላይ የሌለ ከሆነ በዛም ኢንሃውስ በሰራው የጥራት ማረጋገጫ መሰረት ስለመሆኑ የላብራቶሪ ጥራት ምርመራዎች ይደረጋሉ ማለት ነው። በዋናነት እነዚህ ሁለቱ ነገሮች እንደተከናወኑ ሶስተኛው የአምራች ድርጅቱ ላይ የመልካም አመራረት ስርዓት ቁጥጥር ይደረጋል። ይሄ እንግዲህ ዓለም አቀፍ በወጣው ስታንዳርድ መሰረት እንዲሁም ደግሞ የሀገራችን ናሽናል የጂኤምፒ ጋይድላይን የምንለው የመልካም አመራረት ስርዓት ተከትሎ እያመረተ ነው ወይ ለኳሊቲ ድርጅቱ ወይም አምራች እንትኑ ይጨነቃል ወይ የሚለው ነገር ሙሉ ለሙሉ ከዌርሃውስ አንስቶ እስከ ፊኒሽ ፕሮዳክት ድረስ እንዴት ነው የሚመረተው የሚለውን ነገር ቁጥጥር ይደረጋል ማለት ነው። እነዚህ ነገሮች ከተሰሩ በኋላ ወደ ሀገር ውስጥ እንዲገቡ ይደረጋል ወይም በሀገር ውስጥ እንዲመረት ይደረጋል ማለት ነው። ይሄ እንግዲህ ቁጥጥሩ ማለት መድኃኒቶቹ ወደዚህ የሚገቡበትን ደረጃ ሂደት ነው ያሳየው። አሁን ባለንበት ወቅት ላይ እንደዚህ ተመሳስለው የሚገቡ ወይም ፈዋሽነታቸው ያልተረጋገጡ መድኃኒቶችን ወደ ሀገራችን የሚገቡበት ሁኔታ ወይም አሁን ያለበት ነባራዊ ሁኔታ ምንድን ነው ማለት ይቻላል? እንግዲህ አንድ መድኃኒት ወደ ሀገር ውስጥ ሲገባ ቁጥጥር ከሚደረግበት ዋነኛ ተግባር የመግቢያና መውጫ ኬላዎች አሉ። በ17 መግቢያና መውጫ ኬላዎች አሉ በሀገራችን። በእነዚህ በ17 ኬላዎች ውስጥ መድኃኒትም ሆነ የህክምና መገልገያ መሳሪያዎች የሚገቡት በተወሰኑ መግቢያና መውጫ ኬላዎች ነው። በሌሎች መግቢያና መውጫ ኬላዎች ላይ የሚገባበት ሁኔታ የለም ማለት ነው። መድኃኒት በዋናነት የህክምና መገልገያ በዋናነት የሚገባው
ቃሊቲ በአዳማ ሞጆ እና በኤርፖርት በዲኤችኤልም በኩል እንደዚህ የሚገቡበት ሁኔታዎች አሉ ማለት ነው። ከነዚህ ጣቢያዎች ውጪ መድኃኒት በየትኛው ጤና እንትን መግቢያና መውጫ ኬላ አይገባም ማለት ነው። እነዚህ ማለት አሁን ያልናቸው ፈዋሽነታቸው ያልተረጋገጠና ተመሳስሎ የሚሰሩ መድኃኒቶች የሚገቡባቸው በሮሽ ማለት ነው አይደለም። እንግዲህ አጠቃላይ መድኃኒቶች የሚፈልጉ ማንኛውም መድኃኒቶች የሚገቡት በቅድም ባልኳቸው በ17ቱ መግቢያና መውጫ ኬላዎች ላይ የተቆጣጣሪዎቻችን አሉ። ከሌሎች ስቴክሆልደሮች ጋር ሆነው የሚሰሩበት መድኃኒት እና የህክምና መገልገያ መሳሪያዎች እንዲገቡ የሚፈቀድ በኤፕስ ነው የሚገቡት ማለት ነው። በኤፕስም በባህርም እንደዚሁም ደግሞ በአየር የሚገቡበት ሁኔታዎች አሉ። በዋናነት በአዳማ ሞጆ ይገባል። እንደዚሁ ደግሞ በካርጎ በኩል በኢትዮጵያ አየር መንገድ በተርሚናልም እንደዛው እና በቃሊቲ ኮሚት በተለምዶ ኮሚት ይያልን በመንጠራው በዛ በኩልም ይገባሉ ማለት ነው። ከዛ ውጪ በሌሎች አሁን ተጎጪ ላይ ብንሄድ በጅጅጋ ብንሄድ በሌሎችም ብንሄድ መድኃኒት እንዲገባ ይፈቀድም ማለት ነው። ስለዚህ ምንያቸው ከተማችን ላይ ምን ከይቅርታ ጋር አሁን መቀድመው የሂደቱን ነግረውናል። ከዛ ደግሞ መድኃኒቶች የሚገቡባቸውን ኬላዎች ወይም ደግሞ የሚገቡባቸውን መግቢያዎች ነግረውናልና ያለበት አለ ይሄ ተመሳስሎ የሚሰራ የእናንተ ተቋም በገመገመው ባጠናው መሰረት አሉ ይባላል። አሁን አለ የሚለውን ነገር እንወስዳለን ማለትም የተጋነነ በሆነ መንገድ ሳይሆን አመላካቸው የሆኑ ነገሮች ያገኘናቸው ተመሳስለው የሚሰሩ መድኃኒቶች መግባታቸውን የሚያመላክቱ ምንድነው አመላካቻቸው? አገር ውስጥ የተመረተ አሁን በቅርብ ያገኘነው አለ። ለምሳሌ ያህል የአፍ ማግሞች መጫ ማለትም ባክቴሪያል ኢንፌክሽን እና ፈንገስ ኢንፌክሽኖችን ትሪት ሊያደርግልን የሚችል በስሞል ስኬል ደረጃ የሚመረት ሃይድሮጅን ፕሮክሳይድ ተቀላቅሎ የሚሰራበት እሱ አመሳስለው የሰሩ በህግ ቁጥጥር ስር እንዲውሉ የተደረገበትና ጉዳያቸው እየተጣራ ያለበት ሁኔታዎች አሉ። ከዛ ባለፈ እዚህ ሀገር ውስጥ ተሰርቶ ነው እዚህ ሀገር ውስጥ ማለት ነው። ከዛ ባለፈ ምንም ፈዋሽነት የሌለው የኩዊኒን በጋምቤላ በ2009 በእኛ ማለት ነው። የምን ኩዊኒን ነው? ኩዊኒን የወባ የጸረወባ መድኃኒት ነው። በጋምቤላ አካባቢ ተገኝቶ ምንጩን የማጣራት ስራ መነሻው ከአዲስ አበባ እንደሆነና ያም በህግ እንዲጠየቅ የተደረገበትና ያ መድኃኒት በተወሰነ መልኩ ብዙ አይደለም በህገ ወጥ መንገድ የገባና ላንድ ክሊኒክ በሽያጭ የሄደበት ሁኔታዎች እንዳሉ ማረጋገጥ ይችላል። በፈረንጆች አቆጣጠር በ2013ም እንደዚሁ በሞያሌ አካባቢ እንደዚሁ ኩዊኒን ሰልፌት የጸረወባ መድኃኒት ተገኝቷል። ይሄ እንግዲህ እነዚህ አመላካቾች ናቸው። ነገር ግን አቶ ገዛኝ ከይቅርታ ጋር አሁን የሚነግሩኝ ነገር ቢያንስ ከአንድ 5-7 አመት በፊት የሆነ ነው አይደል? የቅርቡን አመላካሽ ነው ማለት ይቻላል። የቅርቡ አሁን ከአንድ ያለ ነው 2019 ላይ ያፈተናልና አስተንዴ ነገር ካንድ ወር በፊት የሰራነው ቀደም የነገርኩ የሃይድሮጅን ፕሮክሳይድ ብቻ ነው። ከዛ ባለፈ ግን ይሄ ሰብ ስታንዳርድ እና ካውንተርፌት መድኃኒቶችን ለመከላከል ባለስልጣን መስሪያ ቤቱ በዋናነት ታርጌት አድርጎ የሚሰራቸው ስራዎች አሉ። በገበያ ላይ የዋሉ መድኃኒቶች ጥራታቸው፣ ደህንነታቸው እና ፈዋሽነታቸውን ጠብቀው ገበያ ላይ ስለመዋላቸው የማረጋገጥ ስራ ከሚሰራው ተግባራት ውስጥ አንዱ የፖስት ማርኬቲንግ ሰርቬላንስ የድረ ገበያ ቅኝት የሚባል አለ። ገበያ ላይ ያሉት መድኃኒቶች ከገበያ ላይ ተገዝተው የላብራቶሪ ጥራት ምርመራ ፍተሻ ይደረግባቸዋል ማለት ነው። ከዛ ውስጥ እንግዲህ ሰብ ስታንዳርድ የሆኑ መድኃኒቶች የተገኙ አሉ። ካውንተርፌት ግን አልተገኘም ማለት ነው። ሰብ ስታንዳርድ ስንል ለምሳሌ ያህል አሞክሳስሊን 500 ሚሊግራም መያዝ ሲገባው ነገር ግን በተለያየ በአመራረት ሂደት ሊሆን ይችላል፣ በስቶር አደራረግ ሂደት ሊሆን ይችላል መያዝ ካለበት ስትሬንግዝ ማለትም ጥንካሬ ወርዶ 400 ሊሆን ይችላል፣ 450 ሊሆን ይችላል። ይሄ እንግዲህ ሰብ ስታንዳርድ የምንለው ነው ማለት የአቀማመጥ ሁኔታ ማለት ነው። ሰብ ስታንዳርድ ይሆንና ከገበያ ላይ እንዲሰበሰብ የሚደረግበት ሁኔታዎች አሉ ማለት ነው። ይሄ እንግዲህ እንደ ኢትዮጵያን አቆጣጠር በ2009 ወደ 10 የሚሆኑ ምርቶች ሰብ ስታንዳርድ ሆኖ ከገበያ ላይ
እንዲሰበሰቡ የተደረጉበት ሁኔታዎች አሉ። ይሄ እንግዲህ ሰብ ስታንዳርድ ስንል አንዳንዴ የሚያዝ ያለበትን ነገር ስለያዘ ስላልያዘ ብቻ ሳይሆን በሊኬጅ መልክም ሊሆን ይችላል። ምክንያቱም አሁን እነዚህ ሽሮፖች እንደገና ደግሞ ሰስፔንሽኖች ምናምን የሚዘጋጁበት ወቅት በትክክለኛ መንገድ የማይገጥም ከሆነና ፍሳሽ ካደረገ ኮንታሚኔት ከሌላ ባህድ ነገር ጋር የኮንታሚኔት የመሆን የመድኃኒትነቱን ይዘት የሚያጣበት ሁኔታዎች ስለሚኖሩ እነዛ መድኃኒቶች እንደ ሰብ ስታንዳርድ ደረጃውን አልጠበቀም ብለን የምንሰበሰብበት አለ። ከዛው ጎን ለጎን ደግሞ መያዝ ያለባቸውን የጥንካሬ ዋናው ንጥረ ነገር የምንለውን መያዝ ያለባትን ባለመያዙ ከገበያ ላይ እንዲሰበሰብ የሚደረግበት ሁኔታዎች አሉ ማለት ነው። መድኃኒት አምራቾቹን ነው የሄዳችሁ? በየስንት ጊዜው ነው ቁጥጥሩን የምታደርጉት? እንግዲህ በአዋጅ በተቀመጠው መሰረት በየ4 ዓመቱ የመልካም አመራረት ኢንስፔክሽን ስርዓት ቁጥጥር ይደረጋል። አገር ውስጥ ያሉት ገደብ የለውም። 2ም 3ም 4ም ልናደርግ እንችላለን፣ ኢንስፔክሽኑን ማለት ነው፣ የሀገር ውስጥ ያሉት አምራቾችን። ይህንን ለማድረግ በተለያየ ጊዜያት በተለያዩ የግብረሰናይ ድርጅቶች ጋር በመቀናጀት ከሀገራችን ውስጥ ያሉት የመድኃኒት ፋብሪካዎች ደረጃቸውን የጠበቀ የሀገሪቱ መስፈርት ማሟላት በሚችል መልኩ እንዲያመርቱ ለማድረግ ሮድማፕ ተዘጋጅቶ በዚህ 2018 መጨረሻ ላይ ተጠናቋል ማለት ነው። ያንን ያሟላ ይቀጥላል፣ ያላሟላ ደግሞ በመንግስት ውሳኔ የተለያዩ ዳሳ እንትኖች ተሰርተዋል፣ የኢንስፔክሽን ተሰርተዋል፣ አናሊሲስ ተጠናቆ ለውሳኔ ለሚሰጠው አካል ይቀርብና ያንን ውሳኔ ሲደርስ ምርት ማቆም ይጀምሩ ይሆናል ማለት ነው። ማምረቱ ማቆም ይጀምሩ ይሆናል። ይሄ ማለት ነው የሚያመርቱት ምርት ደረጃውን የጠበቀ አይደለም ማለት አይደለም። ነገር ግን ሀገሪቱ ያወጣችውን የናሽናል የመልካም አመራረት ጋይድላይን ስታንዳርዱን ጠብቆ የማያመርቱ አምራች ድርጅቶች ስላሉ እነሱን ወደዛ መስመር ማስገባት ያስፈልጋል። ከሀገራችን አልፎ ወደ ውጪ ምርቶቻቸውን ልከው የውጭ ምንዛሬ የሚያስገቡበት ሁኔታዎችም እንዲደራጁ ለማድረግ ስለተፈለገ ነው። ልክ እንደዚሁ ደግሞ መንግስት ትልቅ ትኩረት ሰጥቶ ቅሊንጦ ላይ የፋርማሲቲካል ኢንዱስትሪ ፓርክ ተገንብቶ ከ50 በላይ ፋብሪካዎች ይገነባሉ ተብሎ ነው ይጠበቀው። አሁን በቅርቡ ከገቡት 2 ትላልቅ ፋብሪካዎች ብንሄድ የመልካም አመራረት ሂደቱን ሙሉ ለሙሉ አሟልተው አንደኛው የመልካም አመራረት የሀገራችንን ያገኘበት፣ አንደኛውም እንደዚሁ ተሰጥቶት ነገር ግን ማስተካከል ያለባቸው የተወሰኑ ውሳኔዎች የተላለፈበት ሁኔታዎች አሉ ማለት ነው። መልካም አድማጭ አለ። ወደ አድማጫችን እንሻገር። ሄሎ። አቤት። እሺ፣ ሰላም። ማን እንበል? ከየት ነው? እኔ ከዚህ ከስቴዲየም አካባቢ ነው። መኩሪያ እባላለሁ። እሺ፣ አቶ መኩሪያ። እሺ፣ እና እኔ ያለኝ አስተያየት ምንድን ነው፣ ትንሽ ከተለያዩ ሀገራትም ትንሽ የተወሰኑ አንዳንድ የተለያዩ ሀገር ህዝቦችንም አኗኗር አይቻለሁ እና ከዛ አንጻር እኔ ስለ መድኃኒቱ ያው ይሄ አርቲፊሻል ፎርጅድ ወይም በተመሳሰሉ መሰራት ብቻ ሳይሆን እኛ ጋር ያለ መድኃኒቱ ማለት እኛ ጋር የሆነ መሰረታዊ አስቤዛ እንደመሆን ነገር ነው የሚታየው እኛ ጋር እና የተለያዩ ማለት ቅድመ ጥንቃቄዎች አይታዩም። አሁን ብዙ ጊዜ ከውጭ ምግቦች ይገባሉ፣ ዘይቶች ይገባሉ፣ የተለያዩ ነገሮች ይገባሉ እና እንደዚህ ብዙ ህዝብ ያለበት ሀገር ላይ እነኛ ቅድመ ጥንቃቄ ነው መደረግ ቢደረግ የሱሱ ነገር ምንድን ነው? እሱ ማለት ይሄ ነገር በምን አይነት ፕሮግራም ነው እየተሰራ ያለው? ቅድመ ጥንቃቄ ማለት ህዝቦች በበሽታ እንዳይያዙ ጤንነታቸው በምን ይጠበቃል? ለምሳሌ በውሃ፣ በዘይቶች፣ በተለያዩ ከውጭ የሚገቡ ምግቦች በጣም የተለያዩ አብዛኛውን እንግዲህ ኤክስፓየር ዳረጉ ተብሎ ብዙ ጊዜ ሲጨቃጨቅ ይሰማል እና እኛ ራሳችን በሽታውን ክሬት እያደረገን ከእንደገና መድኃኒቱን ያመጡት ነጋዴዎች ናቸው። ነጋዴ እንዴትም አድርጎ አመጥቶ ሊሸጥ ይችላል ለሰው፣ ያ ለትርፍ እስከሆነ ድረስ ይሸጣል፣ ችግር የለውም። ግን በሽታውን መጀመሪያ ክሬት አድርገን ከእንደገና በመድኃኒቱ አሁን ያልናሃል በኢኮኖሚካሊም በጤናው ምኑ በሽታውንም ራሳችን አምጥተን መድኃኒቱንም ራሳችን አምጥተን እንዴት ነው የሀገሪቱ ሁኔታ የሚቀጥለው? ቅድሚያ ሁኔታ እንዴት ነው? ምንድን ነው? ምን እቅድ አለ? እሱን ነገር ለመጠየቅ እንደምፈልገው። ሁለተኛ ደግሞ የመድኃኒት አጠቃቀም ባህላችንስ እንዴት ነው? ማለት ህዝቡ አሁን እኛ እንግዲህ ብዙ እኛ የምንታማው በፋሽን ለመቀበል ነው። ፋሽን አቀባበላችን ትንሽ ከባድ ነው በጣም
እና የሌላ ሀገር ባህሎችን አየሁት። እኔ አሁን በተለያዩ ጊዜ የህንድ ህዝብ አኗኗር አይቻለሁ፣ የቻይኖቹንም እንደዚህ። ምክንያቱም ህዝባቸው በጣም ብዙ ስለሆነ መንግስት ምን አይነት ትኩረት እንዳለው በጤና ጉዳይ ላይ ቅድመ ሁኔታ ነው የሚሰራው። ምክንያቱም ጁሶች ላይ ውሃዎች ላይ ምን የሚሉት ላይ በጣም ጥንቃቄ አድርጎ ነው የሚሰራው። ምክንያቱም እዛች ላይ አንድ በጣም ማህበረሰብ የሚጠጣ ውሃ ከተበከለ በጣም ብዙ በህንድ ደረጃ መድኃኒት ቢፈልጉ መንግስት ምን ያህል እንደሚቃወስ አስቡ። እንግዲህ ከባድ ነው እና ምግብ ነክ ነገሮች ላይ በጣም ቅድመ ጥንቃቄ ይደረጋል። አይደራደሩም ሲጀመር በዚህ ቁጥጥር ዙሪያ ማለት ነው። ይህን ተመልክቻለሁ በጣም በተደጋጋሚ ጊዜ ኔላ ከሰባት አመት አካባቢ አይቻለሁ፣ ቻይናና ህንድ አካባቢ ማለት ነው። ከዛ ሲቀጥል ደግሞ ቻይናዎች ደግሞ ያየሁት ምንድን ነው ህዝቦቹ አሟቸው እንኳን ሐኪም ቤት ሄደው ሐኪም መድኃኒት ሲታዘዝላቸው ያቺን መድኃኒት ለመጀመር በጣም ብዙ ነገር ነው በቤታቸው የሚጦሩት። መጀመሪያ በራሳቸው መድኃኒቷን ከመውሰዳቸው በፊት በቤት ውስጥ ሕክምና ራሳቸውን ይሞክራሉ፣ ያያሉ። ከዛ ኢንተርኔት ላይ ቼክ ያደርጋሉ መድኃኒቱ ከዋጥኩት በኋላ ምንድን ነው የሚያደርግልኝ ምናምን ብለው ቼክ ያደርጋሉ። አንድ ከጀመሩት ምንድን ነው የዛ መድኃኒት ተገዢ ነው የሚሆኑት። አብዛኛው መድኃኒቶቹ ምንድን ነው ባሪያ ነው የሚያደርጉት። አንድ ከጀመርካቸው ከዛ ቀጥሎ ስትወጣ አይደለም ሌላ መድኃኒት ይፈልጋል። እና ይሄ ነገር ቅድሚያ መጀመሪያ በቅድሚያ እነኝ በሚመረዱ ነገሮች ላይ ቅድሚያ መንግስት በጣም ትልቁን በጀት እና ትልቁን ትኩረት አድርጎ ቅድሚያ መከላከሉ ላይ ቢሰራ አይሻልም ወይ? እሱ ነገር ፕሮግራም ምን አይነት ተይዟል የሚለውን ነው ያለ ጥያቄ። መልካም እሺ፣ ግባት ሊሆን የሚችልም ሀሳብ ሰጥተዋል። ከዛም ባሻገር የመጨረሻው ጥያቄም አለ እና እሱ ምላሽ ይሰጣሉ አቶ ገዛኝ። ዋናው ነገር እግረ መንገዶችን አሁን ባለን ሁኔታ አገሪቷ ውስጥ ያለው ከሌሎች የአፍሪካ ሀገራት ጋር ስንነጻጸር ተመሳስለው የሚገቡ መድኃኒቶች አሊያም ፈዋሽነታቸው ያልተረጋገጡ መድኃኒቶች ሀገር ውስጥ የመግባት ሁኔታቸው እንዴት ነው በነጻጸር የሚለውንም አብረው ይመልሱልን። እንግዲህ አድማጫችን ካነሳው ጥያቄዎች ውስጥ አንደኛው የቅድመ ጥንቃቄ ጋር ተያይዞ ነው፣ ከምግብም ከመድኃኒት ጋርም ተያይዞ ማለት ነው። እና እንደሚታወቀው የሀገራችን የጤና ፖሊሲ በመከላከል ላይ የተመሰረተ ነው። እንግዲህ ወረርሽኝ ልንላቸው እንችላለን። እነዚህ ክሮኒክ በሽታዎችን ለመቆጣጠር የተለያዩ ፖሊሲዎችን ዲዛይን በማድረግ ያንን መሰረት አድርጎ የሚሰሩ ስራዎች አሉ። ለምሳሌ ያህል ይሄ የጤና ፖሊሲ ጋር ተያይዞ የመከላከል ጤና ፖሊሲ ጋር ተያይዞ በአካባቢ ጽዳት ጋር ከጤና ኤክስቴንሽን ጋር ተያይዞ ከማህበረሰቡ እንዴት በሽታ መከላከል እንደሚቻል አካባቢውን እንዴት ማጽዳት እንደሚቻል እና በሽታዎችን እንዴት ማስቀረት እንደሚቻል ብዙ ስራዎች ባለፉት ሁለት አስርት ዓመታት የተሰሩበት ሁኔታዎች አሉ። ያ እንዳለ ሆነው አሁን ክሮኒክ የሆኑ በሽታዎች ደግሞ ሞር እያመዘኑ የመጡበት ሁኔታዎች የሚስተዋልበት እንዳለ ሆነው ህብረተሰቡ ራሱን በአካል እንቅስቃሴም በተለያዩ መንገድ የራሱን አቅም የመገንባት በሽታን የመከላከል ሁኔታዎች መሰራት እንዳለባቸው ነው። የተለያዩ ኢቬንቶች እንዲፈጠሩ በማድረግ የጤና ጥበቃ ሚኒስቴር በየሳምንቱ በየወረቱ እንደገና እንዲሁም የመንገድ ላይ ስፖርት እንቅስቃሴዎችን አድቮኬት እያደረገ ህብረተሰቡ ከዚህ ክሮኒክ ሆኑ በሽታዎች እንዴት መከላከል እንደሚቻል የሚያሳይበት ሁኔታዎች አሉ። ይሄ እንግዲህ ወደፊት በስፋት የሚቀጥልበትና የሚሰራበት ሁኔታዎች አሉ ማለት ነው። ያ እንዳለ ሆኖ ግን በሽታው ከተከሰተ በኋላ እንዴት ማከም ይቻላል የሚባለውን ነገር በዘመናዊ የሕክምና መሳሪያዎች እንዲገቡ ወደ ሀገር ውስጥ እንዲገቡ ከማድረግ ባለፈ በጣም አስፈላጊ የሆኑ መድኃኒቶች ከመመዝገብና ህብረተሰቡ እንዲያገኝ ከማድረግ አኳያ የተለያዩ ስትራቴጂዎች ተነድፈው እየተሰሩ ነው ያሉት። ይሄ እንዳለ ሆኖ በቅርቡ የተለያዩ ሴንተሮች በመንግስት ደረጃ ራሱ እየተገነቡ ነው ያሉት። የኦንኮሎጂ ሴንተር፣ የካርዲያክ ሴንተር እንደዚሁም ደግሞ ሌሎች እነዚህ ክሮኒክ በሽታዎችን ማከም የሚቻልበት ሁኔታዎች እየተሰሩበት ያለበትና እነዛን ደግሞ በየደረጃው ያሉ ከጤና ጣቢያ አንስቶ እስከ ሆስፒታል ድረስ በመሳሪያዎች እንዲሟሉ የማድረግ ባለሙያዎችን የማብቃት ሁኔታዎች የሚሰሩበት ሁኔታዎች አሉ ማለት ነው። ይሄ እንዳለ ሆኖ እንግዲህ በዓለም አቀፍ ደረጃ ትልቅ ስጋት ሆኖ እየቀጠለ ያለው የመድኃኒት አጠቃቀም ጋር ተያይዞ የሚመጡ የመድኃኒት መላመድ አሉ። እነዚህ የመድኃኒት መላመዶችን እንዴት ማስቀረት ይቻላል? ምክንያቱም አንቲ ማይክሮቢያል ሬዚስታንስ የዓለም ትልቅ
ሄዴክ ምክንያቱም አንድ መድኃኒት ተመርቶ ለህብረተሰቡ ለማድረስ ከ10 አመት በላይ የሚፈጅበትና ከፍተኛ ወጪ የሚጠይቅ ምክንያቱም ከ10 እስከ 15 ሚሊዮን ዶላር ፈሰስ የሚደረግበት ሁኔታዎች አሉ። ስለዚህ እነዚህ መድኃኒቶች በሽታዎችን እየተላመዱ በመጡ ቁጥር ከገበያ ውጪ የሚሆኑበት ሁኔታና አዳዲስ መድኃኒቶች ካልተመሰረቱ ሰዎች ዜጎች የሚያልቁበት ሁኔታዎች ይፈጠራሉ። ይሄን ለማስቀረት ማንኛውም ሰው መድኃኒት ሲወስድ በሐኪም ትዕዛዝ መሆን አለበት። ሐኪምም ሲያዝ በላብራቶሪ የተደገፈ መሆን አለበት ማለት ነው። በሽታውን በትክክል አይደንቲፋይ ከተደረገ በኋላ የትኛው በሽታ መሆኑ ከተረጋገጠ ለዛ ትክክለኛ ብሮድ የሆነ ነገር ማዘዝ ሳይሆን ትክክለኛ ስፔሲፊክ የሆኑ መድኃኒቶችን ሐኪሙ አዞ ሐኪሙ ያንን መድኃኒት ካዘዘ በኋላ ታካሚው በመድኃኒት ሽያጭ ቦታ ሄዶ እንዴት መወሰድ እንዳለበት፣ በምን ያህል ጊዜ ፍሪኩዌንሲ መወሰድ እንዳለበት፣ በትክክል መጨረስ እንዳለበት ተነግሮት ካልወሰደ አንድ ሰው ሁለት ቀን ሶስት ቀን ወስዶ ሲሻለው ይተዋል። ያ በሽታ በዛ መድኃኒት አይታል። መልካም አድማጭ አለን። አድማጫችን ሄሎ ሄሎ፣ ጤና ይስጥልኝ። አቆየኖት፣ በጣም ይቅርታ። ችግር የለውም ጌታዬ። እሺ ይቀጥለው። ማን ልበል ስሞን? ጌታዬ ይሰማል? እኔ ይሰማል። አዎ ስሞትን ማን እንበል? ግርማ እባላለሁ። እሺ አቶ ግርማ። ኦኬ ግርማ፣ በመጀመሪያ ላመስግንህ። የምታዘጋጃቸው ፕሮግራሞችን መደበኛ ተከታታይ ነኝ። ተከታትለህም የት ደረሰ ስለምትል ይህንንም ጉዳይ ተከታትለህ የት ደረሰ ትላለህ ብዬ ተስፋ አደርጋለሁ ወደፊት። እሺ፣ በተሰጡ መልሶች ላይ ሁለት ጥያቄ ነው ማንሳት የፈለጉት ለዚህ ለምግብ መድኃኒትና ቁጥጥር ባለስልጣን ኃላፊው አቶ አንተነህ። እሺ፣ አንደኛው ከዚህ ከቁጥጥር ጋር ተያይዞ የአቅም ጉዳይ ጠይቃለሁ። አሁን በዓለም ላይ እንግዲህ አሁን ያለው ስታስቲክስ የሚያሳየው እስከ 10% መድኃኒቶች ካውንተርፊት ሰብስታንዳርድ ናቸው የሚል ጥናት አለ። ስለዚህ አሁን ባለስልጣኑ በዚህ ሌብል ያለን ፕሮዳክት አሁን ባለው አደረጃጀት አሁን ባለው አቅም ሪሊ ተቆጣጠር ያለሁ ይችላለሁ አቅሙ አለኝ ብሎ ያስባል ወይ? ይሄ መጀመሪያው ጥያቄ ነው። እሺ፣ ከዛ ጋር ተያይዞ 9 ኬላዎች ላይ እንሰራለን ካውንት የማርኬት ሰርቪሊያንስም እንሰራለን የሚለው ነገር 17 ኬላዎች አሉን ያሉ መሰለኝ። አዎ 17 ኬላዎች። አዎ በ17 ኬላዎች የሚገባውን ከዛ በላይ ደግሞ ወንጠፍ የዚህ የማርኬት ሰርቪሊያንስ ሰርተን ቼክ እናደርጋለን የሚል ነገር ተናግረዋልና ምናልባት እኔ እንግዲህ ብዙ ያሳምናሉ ወይ? እንግዲህ እነሱ ሳምነውበታሉ ይህንን አሰራር። ምክንያቱም ከአቅም አንጻር 10% ኦፍ ዘ ወርልድ የዚህ የመድኃኒት ፕሮዳክት ሰብ ስታንዳርድ ነው ካለ እንግዲህ ኢትዮጵያ ውስጥ እነዚህ የሚያድጉ ሀገሮች ውስጥ ሊገቡ የሚችሉትን መገመት ይቻላል። ይሄ እንግዲህ በኬላ የሚገባው ነው። ከኬላ ውጭ ደግሞ የሚገባል። ይሄ አንደኛው ነው፣ አንደኛው ጥያቄ ነው። እንግዲህ ምናልባት መልስ ሰጡበት ይሆናል። ሁለተኛው ጥያቄ ደግሞ ያው ወደ ፋርማሲስት ስንሄድ ብዙ ጊዜ የአውሮፓ ነው የእንግሊዝ ነው የህንድ ነው ምናምን ተብሎ የሚነገረን ነገር እና የዋጋ ልዩነቱ ያለው ብዙ ጊዜ የዋጋ ልዩነቱ ዝም ብሎ የተፈጠረ ነው እንጂ የሚሰሩበት ኬሚካል ይባላል። ምናልባት በትክክል አመራረት ኦፍኮርስ የሚሰሩበት ኬሚካል አንድ አይነት ሊሆን ይችላል። አሁን ችግሩ ካውንተርፊት ሲሆኑ ወይም ሰብ ስታንዳርድ ሲሆኑ ነው የዋጋ ዲስክሪፐንሲውን የሚፈጥረው። ኦፍኮርስ ያው ህንድ ቻይና ሲሰራ ደግሞ የሌበር ምናምን ኮንዲሽን ይገባበታል። ዞሮ ዞሮ ግን ምንድን ነው ማለት የፈለግኩት አሁን እነዚህ ተፈትሸው ገብተው ሼልፍ ላይ በትክክለኛው ከመጡት ጋር የምንለይበት ምን ነገር አለን? አሁን የደረጃዎች አርማ ለምሳሌ ያክል አንድ መለያ ነው። ወደ ሀገር ውስጥ የገባው ምርት ተፈትሾ ሲገባ አርማ ይደረግበታል። አንድ ሰው ሲገዛ የደረጃዎችን አርማ ያል። ኦኬ፣ ይሄ ተፈትሾ የገባ ነው፣ ኮንትሮባንድ የገባ አይደለም። መድኃኒት ላይ ግን እንደዛ አይነት ነገር የለም። እና ይሄ ካውንተርፊት ያሉትን ምንትን አትሊስት ለገዢው ራሱ እድል የሚሰጥበት ነገር የለም። እና ምናልባት እዛም ላይ መልስ ቢሰጡበት ብዬ ነው ግርማ። በጣም በጣም አመሰግናለሁ አቶ ግርማ። በጣም እናመሰግናለን። የጠየቋቸውን ጥያቄዎች ምላሽ እዚያ ያሉ ኃላፊ መልስልናል። እድሜ ይስጥልኝ ጌታዬ። ኦኬ ጌታዬ፣ መልካም ቀን። ከአሁኑ ጥያቄ ጋር የሆነ አንድ ጥያቄ ልጨምርና አብረው ይመልሱልን ብዬ ነው። ቅድም አገር ውስጥ ያሉትን የመድኃኒት አምራቾች በተወሰነ ጊዜም ቢሆን ቁጥጥር እንደምታደርጉባቸውን የገለጹልን፣ ከውጭ ያሉትንስ መድኃኒት አምራቾች ከውጭ የሚገቡትን ለምሳሌ ሳይፕረስ ይሆናል፣ ግብጽ ይሆናል፣ እነዛ ሰዎች ደረጃውን በጠበቀ ሁኔታ መስራታቸው በየጊዜው
ቁጥጥር እንደሚደረግባቸው የምታረጋግጡበት መንገድ አለ ወይ? ይሄንም አብረው እሺ። ጥሩ ጥያቄዎች ናቸው የተነሱት። ከአቅም ጋር ተያይዞ የተነሳ ጥያቄ አለ። ይሄ ትልቅና ትክክለኛ ጥያቄ ነው ብዬ ነው የምወስደው። ባለስልጣን መስሪያ ቤቱም ይህንን ችግር ከግምት ውስጥ በማስገባት ከጤና ጥበቃ ሚኒስቴር ጋር በመሆን አደረጃጀቱ መከለስ አለበት በሚል በርካታ ስራዎች በአንድ ቦታ ላይ ታጭቆ የነበሩት የምግብም፣ የመድኃኒትም፣ የጤና ክብካቤ፣ የጤና ባለሙያዎችም፣ የሆስፒታሎች የክሊኒኮች ቁጥጥርም እንደዚሁም የባለሙያዎች ቁጥጥርም አንድ ላይ ታጭቆ ያለበት ሁኔታዎች አሉ። ነገር ግን ይህን ለማስተካከል ባለስልጣን መስሪያ ቤቱ ከጤና ጥበቃ ሚኒስቴር ጋር በመሆን አዋጅ የመከለስ ስራዎች ተሰርቶ ለህዝብ በፓርላማ በኩል ውይይት እየተደረገበትና የቋሚ ኮሚቴም ይዞት እየሰራበት ያለበት ሁኔታዎች አሉ። ይሄ አዋጅ እንግዲህ ምግብና መድኃኒት ብቻ ሆኖ የሚሰራበት ሁኔታ አለ ማለት ነው። ይሄ እንግዲህ ማለት ኢኤፍዲኤ ተብሎ ሲቋቋም አደረጃጀቱ የሚቀየርበት፣ የውስጥ አሰራሩ የሚቀየርበት ሁኔታዎች የሚመጡበት ሁኔታዎች አሉ ማለት ነው። ይሄ እንዳለ ሆኖ እንግዲህ መንግስትም በዚህ ተቋም ላይ ትኩረት አድርጎ እየሰራ ይገኛል። እንግዲህ የመድኃኒት ጥራት ምርመራ ለማድረግ ከፍተኛ ገንዘብ የሚጠይቅ ብዙ ኬሚካሎች የሚፈሱበት ሁኔታ ነው ያለው። ይሄ ላብራቶሪው ዓለም አቀፍ እውቅና ያለው ላብራቶሪ ነው። ያንን ከማስቀጠልና በርካታ ኮንሳይመንቶች መድኃኒቶች ወደ ሀገር ውስጥ በሚገቡበት ጊዜ በየአንዳንዱ መድኃኒት ላይ የጥራት ምርመራ በማድረግ ካውንተርፌቶችን የመቀነስ ሁኔታዎች ይኖራሉ ማለት ነው። ይሄንን አሁን ባለንበት ሁኔታ ወደ ሀገር ውስጥ የሚገቡ በተለዩ መድኃኒቶች ላይ በየአመቱ ግን የሚቀያየር ማለት ነው። በዚህ በ2010 ከተመረጡ መድኃኒቶች 21 የሚሆኑ መድኃኒቶች ወደ ሀገር ውስጥ ቀጥታ እንደመጡ ገበያ ላይ ከመሰራጨታቸው በፊት የናሙና ተወስዶ የላብራቶሪ ጥራት ምርመራ ተደርጎ ትክክለኛ መሆኑ ሲረጋገጥ ብቻ ገበያ ላይ እንዲውል የሚደረግበት ሁኔታዎች አሉ ማለት ነው። ኮንደምን ብንወስድ የትኛውም ኮንደም ወደ ሀገር ውስጥ ሲገባ የጥራት ምርመራ ሳይረጋገጥ ወደ ገበያ ላይ አይወጣም ማለት ነው። ስለዚህ ይሄ እንግዲህ የየሀገሩን ትሬንድና የሀገሮች ያሉት በየሀገሩ ያሉት ፋብሪካዎች የሚያመርቱት ፕሮዳክት የአንደኛው ፕሮዳክት ትሬንድ አናሊሲሱን አይተን እዛ ካምፓኒ ላይ ፎከስ ላናደርግ እንችላለን ማለት ነው። ራንደምሊ የምንሄድበት አለበለዛ አዋጭ ነው። ራንደምሊ መሄዱ የግድ ነው ካለው ኢኮኖሚ ጋር ካለው የበጀት እና የፋይናንስ አጠቃቀም ጋር ተያይዞ ሙሉ የሚገባው ሁሉ ቴስት ይደረግ ከተባለ በምንም ታምር አይቻልም። ሪስክ አይሆንም፣ ኃላፊነቱ ከባድ አይሆንም። የዚህ ጉዳይ የመሞትና የመኖር ጉዳይ አይደል መድኃኒት። ይሄ ማለት ቴስት አድርገን እያረጋገጥን ምንም ካውንተርፌት ያላገኘንበት ሁኔታዎች አሉ። ከዛ ባለፈ ግን ኮንሳይንመንት ቴስት አይደረግም ማለት ሁሉም አይደረግም ማለት በፖስት ማርኬቲንግ ሰርቬላንስ ከበር የሚደረጉ አሉ፣ የሰነድ ግምገማ የሚደረግበት፣ ፋብሪካ ላይ ቁጥጥር የሚደረግበት እነዛን በሚደግፍ መልኩ ሞር ስትሬጀንት ማለትም ቁጥጥሩን ለማጠናከር የምንሄድበት አፕሮች ነው እንጂ የትኛውም ሀገር ያለ ተቆጣጣሪ አካል የሚገባውን ሁሉ ሙሉ ለሙሉ 100% የሚያደርጉ በጣም ውስን ሀገሮች ናቸው። በጣም በኢኮኖሚ ያደጉ የበለጸጉ ካልሆኑ በስተቀር የመጣውን ኮንሳይመንት ጠቅላላ ቴስት አድርጎ ወደ ገበያ እንዲገባ ማድረግ አዋጭም አይደለም። ይሄ ግን እኛ በየጊዜው እየቀያየረን የምናደርገው መድኃኒቶች ችግር ካለባቸው የዛን ካምፓኒ ትሬንድ አናሊሲስ ያሳየናል ማለት ነው። ስለዚህ እዛ ካምፓኒ ላይ ፎከስ አድርገን ያ ካምፓኒ የሚያስገባውን ሙሉ ለሙሉ ቼክ እያደረገ የምንሄድበት ሁኔታዎች ይኖራሉ ማለት ነው። ያ ማለት ግን በ2009 ላይ በእኛ እንኳን ብንሄድ ወደ 50 ፕሮዳክቶች በድረ ገበያ ቅኝት ተደርጓል። 50 ፕሮዳክት ማለት አሁን አንዱ ፕሮዳክት አሞክሳስሊን ቢሆን አሞክሳስሊን ስንት ብራንድ አለው? ስንት አምራች አለው? በጣም ሂውጅ ነው። 50 አይነት ማለት ደግሞ ምን ያህል ካፒታል እንደሚጠይቅ፣ ምን ያህል የሬጀንት እና የሰው ኃይል ጉልበት እንደሚጠይቅ እና ሌሎች መሳሪያዎች እንደሚጠይቅ ምንም ጥያቄ የለውም። ይሄንን አካሄደን ከዛ ውስጥ ሰብስታንዳርድ የሆኑ መድኃኒቶችን የምንለይበት ካውንተርፌት
ሙሉ ለሙሉ ያልተገኘበት ሁኔታዎች አሉ ማለት ነው። ስለዚህ ቅድም ጥያቄያችን እንዳለው ባለስልጣን መስሪያ ቤቱ አደረጃጀቱን ማጠናከር እንዳለበት አምኖ ያንን ወደ ተወካዮች ምክር ቤት የአዋጅ ክለሳ የሚደረግበት ሁኔታዎች አሉ። ከዛ ባለፈ ግን ህብረተሰቡ እንዴት ይህንን ካውንተርፌትን ሊቆጣጠር ወይንም ደግሞ ለይቶ ሊገዛ ይችላል የሚባለው ነገር አንደኛው ነገር ወሳኝና ትክክለኛ ጥያቄ ነው። በዋናነት ማንኛውም ህብረተሰብ መድኃኒት መግዛት ያለበት ከመድኃኒት ተቋም ብቻ ነው። መድኃኒት ተቋም ህጋዊ ፍቃድ ኖሯቸው የሚሸጡ ማለት ነው። ያ እንደተጠበቀ ሆኖ ግን አሁን በቅርቡ ወደ ሲስተም እናስገባለን ብለን እያሰብን ያለ ነው። ሀገራችን ውስጥ ያሉት አምራቾች የባርኮዲንግ ሲስተም ትራክ ኤንድ ትሬስ ማድረግ የሚያስችል ባርኮዲንግ ሲስተም እንዲጠቀሙ የማድረግ ሁኔታዎች እየተሰራ ያለበት ሁኔታዎች አሉ ማለት ነው። አዳዲስ ካምፓኒዎች ሙሉ ለሙሉ አሁን ባርኮድ እየተጠቀሙ ነው። ለምሳሌ ያህል በትልቅ ካፒታል የተገነባ አንድ ካምፓኒ አለ። የሀገራችንን መልካም አመራረት ሂደትን ሙሉ ለሙሉ ያሟላ ሰርተፍኬት የተሰጠው ተቋም ባርኮድ አለው። ያ መድኃኒት ካውንተርፌት መሆኑ አለመሆኑ በባርኮድ ብቻ ራሱ መለየት ይቻላል ማለት ነው። ይሄ እንደተጠበቀ ሆኖ የሞባይል ቴክኖሎጂን ተግባራዊ እናደርጋለን ብለን እናስባለን። ይሄ እንግዲህ አብዛኛው ምርቶች በሀገራችን ውስጥ የሚመረቱ ከሆነ ብቻ እና በሀገራችን አምራቾች ከበር የሚደረግ ከሆነ የባርኮድ ቁጥሮች እዛ ላይ እንዲገቡ እናደርግና የሞባይል ቴክኖሎጂ የሚጠቀሙበት ቀጥታ ሲደውሉ ያንን ባርኮድ አስገብተው ሲደውሉ የተወሰነ ቻርጅ ነው የሚያደርጋቸው በሳንቲም ደረጃ። ነገር ግን ትክክለኛ ፕሮዳክት ከሆነ ትክክለኛ ነው ብሎ ሜሴጅ ይልክላቸዋል። ይህንን የሚጠቀምበት ሁኔታዎችን ወደፊት እናስኬዳለን ብለን እያሰብን ነው። እሺ፣ እንግዲህ ምናልባት ቆየት ያሉ ጥያቄዎችን ለነገ ማለዳ እንዲመልሱልን እናደርጋለን። አቶ ገዛኸኝ፣ ለዛሬ በጣም ነው የምናመሰግነው። የተወደዳችሁ አድማጮቻችን፣ በዛሬ በድንገተኛው የአንዳንድ ነገሮች ፕሮግራማችን ፈዋሽነታቸው ያልተረጋገጠና ተመሳስለው የሚሰሩ መድኃኒቶችን በተመለከተ ቆይታ አድርገን ነበረ። የዛሬ እንግዳችን አቶ ገዛኸኝ እንዳለ የኢትዮጵያ የምግብ የመድኃኒት ቁጥጥር ባለስልጣን የመድኃኒት ተቋማት ኢንስፔክሽን ዳይሬክቶሬት ዳይሬክተር እዚህ በፍጥነት መጥተው ለአቀረብናቸው ጥያቄዎች ምላሽ በመስጠት ቆይታ ከኛ ጋር አድርገዋል። በጣም እናመሰግናለን። በሌላ ጊዜም እነዚህኑ ጉዳይ ላይ መድኃኒቶች ሁሌ የሚነሱ ናቸውና እንደሚመጡ ተስፋ አድርጋለሁ። አመሰግናለሁ። ባልደረባዬ መኮንን ላረጋይና ይነቃቸው አባተም በቴክኒክና እንዲሁም በፕሮግራም ዝግጅት ላይ አብረን ቆይታ አድርገናል። ቀሪ የሸገር ኤፍኤም ፕሮግራሞች እስከ እኩለ ሌሊት 6 ሰዓት ይዘልቃሉ። ግርማ ፍሳኔ፣ ኢትዮጵያ ለዘላለም ትኖር።